ክብሯን የኢትዮቤስት አድማጮቻችን ሰላምታችን ከያላችሁበት ይድረሳችሁ ያልን ለዛሬ ከተለያዩ የመረጃ ምንጮች ያገኘናቸውን ዘገባዎች ይዘንላችሁ ቀርበናል። እስከመጨረሻው እንድትከታተሉን ጋብዘናችሁ። ታሳስ 13 ቀን 2013 ዓመተ ምህረት በቤኒሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ በኩጂ ቀበሌ ከሌሊቱ 10 ሰዓት አካባቢ ታጣቂዎች ባደረሱት ጥቃት ከ100 በላይ ሰዎች በአሰቃቂ ሁኔታ መገደላቸውን የተለያዩ የሰብአዊ መብት ተሟጋች ድርጅቶች ይፋ አድርገዋል። BBC አነጋገራቸው የቡለን መጀመሪያ ደረጃ ሆስፒታል ባለሙያዎች በበኩላቸው በዚህ ጥቃት ብቻ ከ30 በላይ ሰዎች በጥይትና በቀስ ተመተው በስለት ተወግተው የህክምና እርዳታ ለማግኘት መጥተዋል ብለዋል። የክልሉ ኮሙኒኬሽን ኃላፊ አቶ መለስ በየነ የሟቾችን ቁጥር እጅግ በጣም ከፍተኛ ከማለት ውጪ ትክክለኛውን ቁጥር ከመግለጽ ተቆጥበዋል። አክለውም በዞኑ የሰላም መደፍረስ እጃቸው አለበት የተባሉና ኃላፊነታቸውን በአግባቡ ያልተወጡ የክልሉ 7 አመራሮች በቁጥጥር ስር መዋላቸውን ተናግረዋል። ረቡ ማለዳ ጥቃት ከተፈጸመባት በኩጂ ቀበሌ አቅራቢያ በመትገኝ ዶቢ ቀበሌ ማምሻውን በነበረ ጥቃትም 5 ሰዎች መገደላቸውን BBC ከነዋሪዎች መረጃ ያገኘ ሲሆን የክልሉ ኮሙኒኬሽን ኃላፊ ስለ ጥቃቱ መስማታቸውን ነገር ግን የተጣራ መረጃ እንደሌላቸው ገልጿል። የመተከል ዞን 4 ወረዳዎች የጸጥታ ኃላፊነት ከመስከረም 14 ቀን 2013 ዓ.ም ምረት ጀምሮ በኮማንድ ፖስት ስር እንዲሆን በተሰጠ መሰረት የጸጥታ ማስከበሩ ስራ የፌደራል መንግስት ተረክቧል። በኮማንድ ፖስቱ ስር የሆኑት የዳንጉር፣ የኦምብራ፣ ቡለንና ጉባ ወረዳዎች ናቸው። በኩጂ ቀበሌ ከወረዳው መቀመጫ ከሆነችው ቡለን ከተማ 90 ኪሎ ሜትር ርቃ የምትገኝ ሲሆን የሽናሻ፣ የኦሮሞና የአማራ ተወላጆች ይኖሩበታል። በቀበሌዋ የጥቃት የደረሰው ጠቅላይ ሚኒስትር አብይ አህመድና ከፍተኛ የፌደራል መንግስቱ እንዲሁም የክልሉ ባለስልጣናት ወደ አካባቢው ሄደው ከተለያዩ የማህበረሰብ ክፍሎች ጋር በመገናኘት በክልሉ ስላለው የሰላም መደፍረስ ከተወያዩና የመፍትሄ አቅጣጫዎች ካስቀመጡ በኋላ ነው። ጠቅላይ ሚኒስትር አብይ ወደ መተከል ያመሩት ታህሳስ 13 2013 ዓ.ም ምረት ማለዳ ላይ ሲሆን ጥቃቱ የተፈጸመው ደግሞ የዛን ዕለት ምሽት ላይ ነበር። እንደ አካባቢው ነዋሪዎች ከሆነ ዳይነቱ ጥቃት መድረስ የጀመረው ባለፈው አመት ጳጉሜ 2012 ዓ.ም ምረት ጀምሮ ሲሆን እስካሁን ድረስ በእነዚያ ጊዜያት ውስጥ 3 ትልልቅ ጥቃቶች ተፈጽመዋል። በዚህም የበርካታ ንጹሃን ዜጎች ህይወት አልፏል፣ ንብረት ወድሟል፣ እንዲሁም ቤት ንብረታቸውን ጥለው እንዲሰደዱ ምክንያት ሆኗል። በተለያየ ጊዜ የኢትዮጵያ ሰብአዊ መብት ኮሚሽን በቤኒሻንጉል ጉሙዝ ክልል በአንዳንድ አካባቢዎች እየታዩ ያሉ የጸጥታ መደፍረሶችን ተከትሎ ያጋጠሙ ክስተቶች እጅግ እንዳሳሰቡት ሲገልጽ ነበር። ኮሚሽኑ በጳጉሜ 1 2012 ዓ.ም ምረት እንዲሁም ከጳጉሜ 2 እስከ መስከረም 3 2013 ዓ.ም ምረት መካከል ቢያንስ 2 ጥቃቶች ማጋጠማቸውን ከክልሉ መንግስት ማረጋገጡን ገልጾ ነበር። መስከረም 15 ቀን 2013 ዓ.ም ምረት ከንጋቱ 11 ሰዓት ገደማ በመተከል ዞን ዳንጉሮ ወረዳ ማንቡክ ከተማ በንግዝ ወንዝ አካባቢ በሚገኝ መንደር ላይ በታጠቁ ሰዎች በተከፈተ ተኩስ የ15 ሰዎች ህይወት ማለፉን በወቅቱ የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣው መግለጫ ያሳያል። ህዳር 5 ቀን 2013 ዓ.ም ምረት ደግሞ ሌሊት በደባጤ ወረዳ ከወንብራ ወደ ቻግኒ በመጓዝ ላይ በነበረ የህዝብ ማመላለሻ አውቶቡስ ላይ በተፈጸመ ጥቃት ከ30 በላይ ሰዎች መሞታቸውን በወቅቱ በክልሉና በሰብአዊ መብቶች ኮሚሽን ተገልጾ ነበር። በወቅቱ የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ ይህ ጥቃት ሁላችንም በጋራ የተሸከምነው የሰው ህይወት ክፍያ ዛሬም በአሳዛኝ ሁኔታ የሚያሻቅም ነው። የመንግስት የጸጥታ ኃይሎች በፍጥነት ጥቃቱ የበለጠ እንዳይባባስ እርምጃ መውሰድ አበረታች ነው ብለው ነበር። ሶስተኛው ጥቃት ታህሳስ 13 የተፈጸመውና ቢቢሲ ከነዋሪዎችና ከአይን እማኞች ባደረገው ማጣራት 120 ሰዎች ህይወታቸው ያጡበት የአሁኑ ጥቃት ነው። ከዚህ ውጭ ግን ቢቢሲ ባደረጋቸው የተለያዩ ማጣራቶች በክልሉ ከመጀመሪያ ወር ወዲህ ተለያየ መጠን ያላቸው ጉዳቶች ያስከተሉ ወደ 20 የሚጠጉ ጥቃቶች ተፈጽመዋል። የክልሉ መንግስት በመተከል ዞን ከተፈጠረው የጸጥታ ችግር ጋር በተያያዘ እጃቸው አለበት የተባሉ አመራሮችን በህግ ቁጥጥር ስር እየዋለ መሆኑን ተናግሯል። የክልሉ የኮሙኒኬሽን ኃላፊ አቶ መለስ በየነ እስካሁን ድረስ 7 ሰዎች በቁጥጥር ስር መዋላቸውን ለቢቢሲ አረጋግጠዋል። በተፈጠረው የጸጥታ ችግር ውስጥ እጃቸው ያለበት ኃላፊነታቸውን በአግባቡ ያልተወጡ አመራሮችን በሚል በቁጥጥር ስር ከዋሉት ውስጥ መካከል
አቶ ቶማስ ኪዊ የፌዴሪ ሰራተኛና ማህበራዊ ጉዳይ ሚኒስቴር የማህበራዊ ዘርፍ ሚኒስቴር ዴኤታ፣ አቶ አደጎ አምሳያ የቀድሞ የክልሉ ምክትል ርዕሰ መስተዳደር፣ አቶ ሽፈራው ጨሊቦ የቀድሞ የክልሉ ሳይንስና ቴክኖሎጂ ኤጀንሲ ዳይሬክተር፣ አቶ ባንዲንግ ማራ የመተከል ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ፣ አቶ አረጋ ባልቤድ የመተከል ዞን የቀድሞ አመራር የነበሩ ይገኙበታል። ዛሬ በተጨማሪ ሁለት የክልሉ ከፍተኛ አመራሮች እጃቸው አለበት በሚል ተጠርጥረው በቁጥጥር ስር መዋላቸውን አቶ መለስ በየነ ለቢቢሲ ተናግረዋል። እነዚህ ግለሰቦች አቶ ገመቹ አመንቲ የክልሉ የግዢና ንብረት ማስወገድ ኤጀንሲ ዋና ዳይሬክተር፣ እንዲሁም አቶ አድማሱ መልካ የገጠር መንገድና ትራንስፖርት ባለስልጣን ምክትል ዳይሬክተር መሆናቸውን ገልጿል። እነዚህ አመራሮች ከመተከል ዞን የጸጥታ ችግር ጋር እጃቸው እንዳለበት በመረጋገጡ በህግ ቁጥጥር ስር ውለዋል ይባል እንጂ ከዚህ ቀደምም በዚህ ዞን ህዳር 5 ቀን 2013 ዓ.ም በተከሰተ የጸጥታ ችግር ውስጥ እጃቸው አለበት የተባሉና ኃላፊነታቸውን በአግባቡ ባለመወጣት የተጠረጠሩ ከክልሉ እስከ ወረዳ ያሉ አመራሮች ላይ ፖለቲካዊ እርምጃ መወሰዱን የክልሉ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ይስሐቅ አብዱል ቃድር ለቢቢሲ ተናግረው ነበር። እነዚህ በመተከል ዞን የተለያዩ ወረዳዎች አመራር የነበሩ 45 ግለሰቦች ሙሉ በሙሉ ከኃላፊነታቸው እንዲነሱ መደረጉ በወቅቱ አቶ ይስሐቅ ገልጸዋል። በዚያ ጊዜ ከኃላፊነታቸው ከተነሱት የክልሉ አመራሮች መካከል የክልሉን ፖሊስ በምክትል ኮሚሽነርነት እየመሩ የነበሩ ሁለት ግለሰቦች እንደሚገኙበት የክልሉ የብልጽግና ፓርቲ ጽህፈት ቤት ኃላፊ ተናግረዋል። በዞን ደረጃ 6 አመራሮች የዳንጉር ቡለን ወንብራ ወረዳ ዋናና ምክትል አስተዳዳሪዎች፣ እንዲሁም ቁልፍ አመራሮችን ኃላፊነታቸውን በአግባቡ ባለመወጣታቸው የተነሳ ከቦታው መነሳታቸውን ጨምረው ተናግረው ነበር። በመተከል ዞን በተለያየ ወቅት በደረሱ ጥቃቶች እጃቸው አለበት ወይም ኃላፊነታቸው በአግባቡ አልተወጡም በሚል ኃላፊዎችና ታጣቂዎች ተጠርጥረው በቁጥጥር ሲውሉ አዲስ አለመሆኑን ያነሱት አቶ ይስሐቅ አሁንም በዞኑ ማረሚያ ቤት የሚገኙና 2 ዓመት ሙሉ ክስ ያልተመሰረተባቸው ግለሰቦች እንደሚገኙ አስረድተዋል። ይህም ቅሬታን ፈጥሯል የሚሉት አቶ ይስሐቅ ይህ የሆነበት ምክንያት ሲያስረዱ እነዚህ ተጠርጣሪዎች ጉዳይ የተያዘው በፌዴራል መርማሪ ቡድን በመሆኑ እንደሆነ ይገልጻሉ። የፌዴራል መርማሪ ቡድን በየጊዜው በተዘዋዋሪ ችሎት በመምጣት ጉዳዩን እንደሚመለከት የተናገሩት ኃላፊው የተፋጠነ ፍትህ አለማግኘት ቅሬታዎችን መፍጠሩ ይናገራሉ። ይህ በመተከል ዞን ብቻ የሚታይ ሳይሆን ካማሼ ዞንም 1 ዓመትና ከዚያ በላይ ክስ ሳይመሰረትባቸው በማረሚያ ቤት የሚገኙ ተጠርጣሪዎች መኖራቸውንም ገልጸዋል። እነዚህ ሰዎች የተፋጠነ ፍርድ እንዲያገኙ ክልሉ ከአቃቢ ሕግ ጋር እየተነጋገረ መሆኑን ጨምረው ገልጸው ነበር። ጥቃቱን እያደረሱ የሚገኙት ታጣቂዎች ከሌላ ቦታ የመጡ አለመሆናቸውን የሚገልጹት አቶ ይስሐቅ በአብዛኛው ባለፈው ዓመት ጃዊ አካባቢ በነበረ ጥቃት መንግስት ሊከላከለን አልቻለም በሚል ቅሬታ የገባቸው ወጣቶች ሸፍተው ጫካ መግባታቸው ተናግረው ነበር። በወቅቱ ጥቃት ሲደርስ በአመራርነት ቦታ ላይ የነበሩ ግለሰቦች አልተጠየቁም የሚል ቅሬታ በወጣቶች ዘንድ መፈጠሩን ያነሱት አቶ ይስሐቅ ነገር ግን የክልሉና የሀገሩን ሰላም የማይፈልጉ ኃይሎች በተለይ ከህዳሴ ግድብ ጋር በተያያዘ ወጣቶችን በሱዳን ጠረፍ አካባቢ አስታጥቀው አሰልጥነው ወደ አካባቢው እንዲገቡ ማድረጋቸውን ለቢቢሲ ገልጸዋል። በማህበራዊ መገናኛ ብዙሃን መተከል የኛ ነው የሚል ቅስቀሳ መኖሩንና ይህም የአካባቢዎችን ወጣቶች ላይ የኛ እጣ ፈንታ ምንድን ነው የሚል ስጋት መፈጠሩንም ተናግረዋል። ይህ ግን የአማራ ክልልም ሆነ የህዝብ አቋም አለመሆኑን የሚገልጹት አቶ መለስ ጥቂት ኃይሎች የሚያራምዱት ሀሳብ መሆኑን ይናገራሉ። ክልሉ መሬት ወስደው ሳያለሙ በተቀመጡ ባለሀብቶች ላይ በወሰደው እርምጃ ቅሬታ የገባቸው የተለያዩ ኃይሎችም የሚነሱትን ግጭቶች በመደገፍ ተሳትፎ ማድረጋቸውን አቶ ይስሐቅ ለቢቢሲ ገልጸው ነበር። ጥቃቱን ከፈጸሙና በተወሰደው እርምጃ በቁጥጥር ስር ከዋሉት በተገኘው መረጃ መሰረት በክልሉ የሚንቀሳቀስ አንድ ተፎካካሪ ፓርቲ ተልዕኮ እንደሰጣቸው የተናገሩ ወጣቶች መኖራቸውም ጨምረው ተናግረዋል። ይህ አቶ ይስሐቅ በስም የሚጠቅሱት ተቃዋሚ ፓርቲ ግልጽ ቅስቀሳ የሚያደርግ እንደነበር አንስተው በተጨማሪ ደግሞ የአካባቢ መልክዓ ምድር እንዲሁም መሰረተ ልማቶች አለመሟላታቸው ለታጣቂ ኃይሎች እንቅስቃሴ ምቹ ሁኔታ መፍጠሩን ገልጸዋል። ክቡራን የኢትዮ ቤስት አድማጮቻችን ለሰዓቱ የያዝንላችሁ ዘገባዎች እስካሁኑ ነበር። ጊዜያችሁን ሰጥታችሁ ስላዳመጣችሁን በእጅጉ እናመሰግናለን። ከሰዓታት በኋላ በተለያየ ዝግጅት እስክናገኛችሁ ድረስ በየጊዜው የምንለቃቸውን ቪዲዮዎች በቶሎ እንዲያገኙ
ሰብስክራይብ ማድረግና ደውሏን እንድትጫኑ ለማስተዋወስ ነው። እስከዚያው ለኢትዮጵያችን ሰላምና ብልጽግናን ለህዝባችን ደግሞ ፍቅርና አንድነትን ፈጣሪ እንዲሰጥልን በመለመን ነው። ፈጣሪ ኢትዮጵያንና ህዝቦቿን ይጠብቅ።